ሰላም ሰላም ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ይህ መግለጫ ከሀድራ ፋውንዴሽን የተሰጠ መግለጫ ነው። እኔ የሀድራ ፋውንዴሽን በአዲስ አበባ ዋና ስራ አስኪያጅ ነኝ። ነስሮ ሙክታር እባላለሁ። ድምፃዊ ነስሮ ሙክታር እና አንዳንድ ነገር እንደው ለማለት ነው እና በተለይ ከሀገር ውጭም ያላችሁ አንዳንድ ዩቲዩበሮች ትንሽ የምክር ቢጤ ስላለኝ ነው እና በተለይ የጉራጌ ተወላጅ ሆናችሁ ከአስር ሺህ በላይ ሰብስክራይብ ያላችሁ ሰዎች ይመለከታል ማለት ነው እና ሶሻል ሚዲያ ስንጠቀም ወይ ደግሞ ብዙ ተከታይ ኖሮን ብዙ ሰብስክራይብ ኖሮን ስለ አገራችን ካልሰራንበት ስለ ህዝባችን ካልሰራንበት ስለ አንድነትም ስለ አብሮነት ካልሰበክንበት ለላይክ ለሰብስክራይብ ብላችሁ ብቻ ፖለቲካም ተወሩ ብሄር ከብሄር ማጋጨት ብሄር ከብሄር መለያየት መከፋፈልን የምታወሩ ዩቲዩበሮች አላችሁ። እባካችሁ በተለይ በተለይ አሁን እኔ ዩቲዩብሽ ላይ ገብቼ በጣም አዝኜ ነው የወጣሁት ማለት ነው። የተንቢ ማለት ለነገሩ የጉራጌ ህዝብ ነው። ይሄ የጉራጌ ባህል ነው፣ ያንቺ አይደለም። ትክክለኛ ስምሽ AKA ነውና AKA በሚል ብትጠቀም። ስለዚህ የተንቢ ብለሽ ከተጠቀምሽ ደግሞ የተንቢ የጉራጌ ህዝብ ስለሆነ ስለ ጉራጌ ልትከፍ ይገባል፣ ወይ ስለ ጉራጌ ማህበረሰብ ስለ ጉራጌ ማንነት በደንብ መሟገት አለብሽ። ለምለም ነው አንቺ ስምሽ። እንደገና ፕላስ ደግሞ የተንቢ ብሎ ሌላ ዩቲዩበር ከመጣ እንደምታጠፊና ይሄ ስም ይሄ የተንቢ የኔ ስም ብቻ ነው ሌላ ሰው መጠቀም አይችልም ትያለሽ። ለምን? ይሄ እኮ የጉራጌ ጋር አንቺ የፈጠርሽው ነገር አይደለም፣ ያንቺ ፈጠራ አይደለም። ስለዚህ ማንም መጠቀም ይችላል፣ ይሄ ቃል ማለት ነው። ማንም መጠቀም ይችላል። አንቺ ለምለም ብለሽ መስራት ትችያለሽ። እኛ አንድ ደግሞ የገረመኝ ሀዘን ላይ ሆነን ጉራጌ ቃጠሎ ላይ ሆኖ ስለ ጉራጌ መስበክ ስለ ጉራጌ የተጎዱ የወደቁ ሰዎችን የተቃጠሉ ቤት ንብረታቸው ላጡ ሰዎች መስራት የቻልሽ ብዙ ላይክ ብዙ ሼር ለማግኘት ብለሽ አንቺ ስለ አስጠያፊ ነገር ስታወሪ ስለ ፐሬድ አሁን ሚዲያ ላይ ወጥተሽ ፐሬድ መጥተዋል እንደዚህ እንደዚህ ላይክ ያሰጣል ይሄ ራስሽ አዋርደሽ እንደዚህ አድርገሽ ባሌ እንደዚህ ነው ምናምን ላኢላሀ ኢላላህ ሙሐመድ ረሱሉላህ። ለምን ስንት ነገር መስራት እየቻልሽ ስለ አንድነት ስለ ከሌላ ደግሞ የምታጨበጭው እውነት ስለ ወሎ ሄደሽ ስለ ምናምኑ ከሌላ ብሄር ጋር ሄዳችሁ የምታጨበጡት የምታለቀልቁት ያህል ማለት ነው። ሁላችሁም ዩቲዩበሮች ስማችሁ ገና ይሄ ብዙ አላችሁ ብዙ ማለት ነው እንዴ። ደግሞ ፋሲካ ራሱ ብዙዎቹ አላችሁ። ፋሲካ በብዙ የጉራጌ ተወላጆች ስማችሁ ያልጠራሁት በብዛት ሴትም ሆንሽ ወንድም ማለት እንዴ። ስለ ጉራጌ የሆነ ነገር ካልን ሌሎች ብሄሮች ይጠሉናል፣ ሌሎች ብሄሮች ያገሉና ወይ ላይክ ሰብስክራይብ ሼር አያረጉንም ብላችሁ ብዙ ላይክ አናገኝም ብላችሁ ታስቡና የእናንተን በጣም ዝቅ ታረጉታላችሁ። በጉራጌኛ ማውራት ስለ ጉራጌ ማውራት ስለ ጉራጌ ህዝብ ጉራጌ ህዝብ እኮ ለዓለም እድርና እቁብ ቁጠባን ያስተማረ ስራ ባህልን ስራ ምን እንደሆነ ሰርቶ መለወጥን ከምንም ከዜሮ ተነስቶ ያስተማረ ለዓለም ምሳሌ የሆነ ጉራጌ ማህበረሰብ የጉራጌ ህዝብ በጉራጌኛ ታፍራላችሁ። ጉራጌኛ ለማውራት እኔ አሁን አንድ ዘፈን ብለቅ ላይክ ሼር በርታ አንተ እኮ የኛ አፍነ አንተ እኮ የኛ ባህል ወግ ታሪክ ነው የምትሰራው ላይክ ሼር አርጋችሁ እኮ አታረጉትም። ሌላ ብሄር ግን ብሄር ሲራም ጥታችሁ በቃ ምናምን በቃ ምን አይነት የሆነ ነገር ለማግኘት ማለት ነው። ስለ አገራችሁ ስለ እናንተ ስላላችሁ ነገር ለምን አሰሩበት? ስለ አንድነት ስለ መከፋፈል ስለ ጉራጌ አሁን ደግሞ ጭራሽ በወረዳ መጣችሁ በዞን ነበር አሁን በወረዳ ልታከፋፍልን በወረዳ ልታጋጩብን ስንት ነገር ለምን ሁላችሁ ስንት ነገር መስራት እየቻላችሁ
ይህ ሁላ ህዝብ የሚከተላችሁ ከሆነ ይህ ሁላ ህዝብ ካላችሁ ይህ ህዝብ ወደ አንድነት ወደ መልካም በጎ ተግባር ላይ መምራት አይሻልም? ብዙዎቻችሁ አላችሁ፣ ስማቸው አልጠራም። በቃ ለሁላችሁም ይሄ ከአስር ሺህ በላይ ሰብስክራይብ ያላችሁ በሙሉ ነው የሚመለከቱ። ይሄ ሁላ በጎነት ስሩበት፣ ጥሩ ነገር ስሩበት። ስለ ራስ ማዋረድ፣ ስለ ፕሬድ፣ ስለ ባህል ምናምን ለምን ታወራላችሁ? ባህላችን ይሰጣል። ጉራጌ፣ ስለ ጉራጌ ህዝብ፣ ስለ ጉራጌ ማንነት፣ ስለ ጉራጌ መውደቅ፣ ስለ ጉራጌ ከፍ ማንሳት፣ ጉራጌ ለምናሰሩም ለጉራጌ አንድ ነገር የሰራችሁ ትላንት እኮ እዚህ ኢትዮጵያ እያላችሁ እኮ ትላንት ኢትዮጵያ እያላችሁ በሸምሱ ሱቅ ነበረ ስትበደሩ የነበረው። በሞሻጋ በደንድር ሱቅ ነበረ ዱቤ ሰጥቷችሁ በወር በደሞዝ በሁለት ወር እየከፈላችሁ የምትወስዱ የነበረ ብድር አለባችሁ ማለት ነው። እንዲህ ሆነላስ። እናንተስ ወደ ውጭ ሀገር ስትሄዱ ቤተሰብ እንግዲህ ማህበራዊ ኑሮ አንድነታችን የታወቀ ነው። እኔ ባይኖረኝ ልጄ ለመላክ ከዛ ሰው እየተበድሬ ነው ምልከው። ከዚህ ቤት ከጎረቤት ወስጄ ነው ምልከው ልጄን ወደ ስደትም ወደ ተሻለ ኑሮ ከኔ የተሻለ ኑሮ እንዲኖር ብሎ ማለት ነው። ስለዚህ ለዛ ማህበረሰባችሁ ምን ሰራችሁ? ለዛ ህዝባችሁ ምን ሰራችሁ? ያ ህዝብ ረስታችሁት ነገ ብትመጡ። አሁን እኛ ክልል ክልል ብለን ስንጮ አገራችን አድጋ ጉራጌ ከፍ ብላ ፎቅ በፎቅ አድርገናት እናንተ ብትመጡ እኛ እናንተ ትላንት ስለ ጉራጌ አንድ መስመር ሳጽፍ ስለ ጉራጌ ማንነት ስለ ጉራጌ ታሪካዊነት ለዓለም ህዝብ እቁብ፣ እድር፣ ቁጠባን፣ ስራ፣ ባህልን፣ ስራ ሰራተኝነትን ያስተማረ ስለ ጉራጌ ምንም ሳታወራ ምንም ሳትል መጣ ሀገሬ ብትል መታወቂያ እንደማናሰጥ ራሱ ይሄ ይሰመርበት። ስለዚህ እዚህ ህዝባችሁን እዩ። እናንተ እኛ ካልጮህን ማን መጥቶ ልጮህላት ነው? እኛ እንትን ካላሰብንላት ማን እናታችን? እዚህ ጋር እናት አባቶቻችን በረሃብ እያለቁ ነው። መንገድ የላቸውም፣ ውሃ የላቸውም። አሁን ሀድራ ፋውንዴሽን ማንም ሳይወተውቶ ማንም እንትን ሳይለው ሚዲያ ላይ ወይ ሶሻል ሚዲያ ላይ ሰምቶ ነው እኛን ፒክ አድርጎ ከእኛ ጋር ተጉዞ ጉራጌ ሀገር ድረስ ተጉዞ ስንት ከአማራ ክልል ተነስቶ ማለት ነው። አንድነትን እንዴት እስቲ እዚህ ሀድራ ላይ እስቲ ተማሩ። ጉራጌ ሀገር ሄዶ አልጋ ቁራኛ ለሆኑት አብሾ አለሁላችሁ፣ ከጎናችሁ ነን፣ ቤት ለተቃጠለባቸው አይዞዋችሁ፣ በርቱ፣ ቤታችሁ እንሰራዋለን፣ ንብረታችሁ እንተካዋለን። ብዙ ደጋግ ኢትዮጵያውያን አንድ ነገር ሲጠይቅ ምንም ነገር ቢባሉ የሚለግሱ ደጋግ ኢትዮጵያዊ በጣም ከሀገር ውስጥ ያሉ ከሀገር ውጭ ያሉ ግለሰቦችና ድርጅቶች አሉ። ስለዚህ የእናንተ ድምፅ ወስጄ እዛ ቤታችሁ በሚገርም ሁኔታ ይሰራል ብሎ ሄዶ ባለው አቅም ሰጥቶ ከዛ በኋላ ደግሞ እንደገና ድምፃቸው ቀርጾ መጥቷል። እስቲ አስበው እናንተ እዛ ጋር ስለ ጉራጌ ካወራን ሌላ ብሄር ይጠራናል። ስለ ምናምን በጉራጌ ናቸው ከምታፍሩ አንድ ሆነን ስለ አንድነት ሰብካችሁ ከዚህ ከሀድራ ምን ትማራላችሁ? አያስተምም? ስለዚህ እኛ እኮ ራሱ ጉራጌ ሆነ ስለ ጉራጌ ምንም ቦታ እኮ አማናቃለን። እንደዚህ አንድነት ስበኩበት፣ አንድ የሚያደርገን ላይ፣ አንድ አብሮነት ላይ፣ ፍቅር ላይ ስሩ። እውነት የፈለጋችሁ ትበሉኝ፣ እኔ ችግር የለውም። እኔ ግን ለሰብስክራይበር ለሼር ለምናምን ብላችሁ ብዙ ሰብስክራይብ ለማግኘት ፖለቲካ የግድ ፖለቲካ ካላወራ በአሁኑ ሰዓት ለነገሩ ሼርም አይደረግም። ስለ ፖለቲካ ከሆነ ላይክ ምናምን አይታይ። ለምን? ለማንነታችሁ ከውስጥ በመነጨ ስሜት በአገልጋይነት መንፈስ መስራት ከዛ በኋላ በራሱ ጊዜ ይመጣል። ላይክ ሰብስክራይቡ ማለት ነው። ሁሌም በእኛ ሰበብ አንድ ሰው መጥፎ ጎዳና ብንመራው፣ አንድ ሰው ህይወቱ አደጋ ላይ እንዲጥል ብናደርግ ለራሳችን ለህሊናችን አይወቅስም? ህሊናችን አይወቅስም? በእኛ አንድ ባስተላለፍ ነው አንድ በጻፍ ነው ወይ አንድ በተናገር ነው
ንግግር ከፋፍለም ከሆነስ ለምን ቆም ብላችሁ አታስቡ? ትላንት ተበድሮ የላካችሁን ህዝብ ለምን አትረዱትም? ለምን ስለሱ አፍና ጆሮ ምናምን አትሆኑ? እባካችሁ አላችሁበት ሰላማችሁ ይብዛላችሁ። ግን ታረም አሁንም ማለት ስለ ሀገራችን በጉራጌነታችን እንኩራ። በጉራጌነታችን ማለት ጉራጌ ማለት አስር ይለት ገሙ ጉራጌ ማለት ለዓለም ህዝብ ብዙ ነገር ያስተማረ እድርና እቁብ ቁጠባ ለዓለም ህዝብ አስተምሯል። በጆፈሮ ልማቱ በስንት ነገር ያሰማረ በጣም ጀግና ህዝብ ሰራተኛ። ስለዚህ በዚህ እንዴት ታፍራላችሁ? ጉራጌኛ ካወራው እኮ ሌላ ብሔራዊ አይ ላይክ አይረኩም ወይ? ስለ ጉራጌ ካወራው ከሌላ አሁን ለምሳሌ አንዳንድ አሉ በአማራነታቸው ሚኮሩ አሉ። ስለ አማራ ጀንጠል ሆኖ ሚያወሩ አሉ። በኦሮሞነታቸው ሚኮሩ አሉ። ስለ በሮምኛ የኦሮምኛ ቋንቋ እኔ ካላወራሁት ልጅ አያወራውም። የኦሮምኛ ሙዚቃ እኔ ካላደነቅኩት እኔ እንትን ካላልኩት ባህላችን ይጠፋል። ስለዚህ ብሎ በኦሮሞነቱ በአማራነቱ ይኮራል። ስለ አማራ በጣም አፉ ሞልቶ ከፍቶ የሚያወራ በአማራ በሁሉም በኦሮምኛ በተለያዩ ብሔር ብሔረሰብ አሉ መልካም ነገር የሚሰብኩ እነሱ ለምን አትወስዱ? የሚያሳፍረን ብሔር ነው ጉራጌ ማለት ሶስት ቃል ለምን? እኛ ሁላችን የሚያግባባን እኮ ጉራጌ የምትሏ ሶስቷ ቃል ናት። ጉራጌ ጉራጌ አንድ ነን። አትከፋፍሉን። እዣ ትላላችሁ፣ ቻሃ ትላላችሁ፣ ጌቶ ትላላችሁ፣ እነሞር ትላላችሁ፣ እንደጋኝ ትላላችሁ። ሶስት ቃል በቃ አንድ ነው የሚያደርገን ጉራጌ። ሶስት ቃሏ እቺ አርማችን ናት፣ ባንዲራችን ናት፣ ሁሉም ነገር። ኩሩ በመንደር አትከፋፍሉን። በአካባቢ በሰፈር አትምጡ፣ በምናምን አትምጡ። አንድ እንሁን፣ ለሀገራችን እንስራ። እዛ ጋር ጧሪ ቀባሪ የሌላቸው ስንት በጎ ነገር መስራት እየቻለን፣ ስንት ደጋግ ህዝብ እያለን፣ ደጋግ ወንድም እህቶች እያሉ ምንም ነገር መረጃ ይምጣላቸው ከመረዳት ወደኋላ ማይ ከመስጠት። በቀን ውስጥ 10 ሚሊዮን ያደጋ ወይ የእርዳታ ጥሪ ቢመጣላችሁ ማይሰለቹ ስንት ደጋግ ስደተኞች እህቶች ወንድሞቻችን አሉ። ስለዚህ እዛ ጋር እንደዚህ አይነት በጎ ነገር ስሩ። ከዚህ በላይ እኔ በቃ አንንቻ እኔ ምንም አደራ አላችኋለሁ። አመሰግናለሁ።